ዛሬ እግዚአብሔር አምላካችን ይመረጣት እግዚአብሔር አምላካችን ያከብራት እግዚአብሔር አምላካችን ይቀድሳት ሰውና ምላይ ነፍስና ስጋ ምድርና ሰማይ ይታረቁባት እለተ ሰንበትን ያከብርን እግዚአብሔር ከለታት ምርጦ ይህችን እለት ለራሱ አድርጓት በአመት ውስጥ 365 ቀናት አሉ። ከ365 ቀናት 52 ሰንበታት አሉ። 52 ሰንበታት የእርሱ ናቸው። ከዚህ ከ52 ሰንበት አንዱን ብናጎድል እግዚአብሔርን ቀን ሰርቀናልና እዳ ይኖርብናል። በሳምንት 7 ቀን አለ። 6ቱን ቀን ለስራ ፈቅዶልናል። 7ኛይቷ ቀን ስሙን እንድንጠራ ክብሩን እንድንወርስ በ6ቱ ቀን ያገኘነውን አስራትና በኩራት ይዘን እንድናስባርግ ያጠፋነውን ጥፋትና በደል በእግረ መስቀሉ ስር ወድቀን ይቅርታን እንጠይቅ እስከ ንጽሐ ስጋ ከንጽሐ ነፍስ ጋር ተባብረን ስጋችንን ነፍሳችንን አስገዝተን ስጋውን ልንበላ ደሙን ልንጠጣ ይህች ቀን ተፈቅዳልናለች። በዚች ቀን የተጣላን ቢኖር እንድንታረቅ የቀማን ቢኖር እንድንመልስ የበደል ብኖር እንድንክስ ያሳዘን ቢኖር ይቅርታ ልንጠይቅባት የድኅነት ቀን ተደርጋለች። ስንቶቻችን ይህችን ቀን ተጠቅመንባታል? ወይስ በልምድ ብቻ እሁድ ስለሆነ የክት ልብስ ልብሳችንን ለብሰን መጥተን ተመለስን? እሁድ ስለሆነ በልምድ ብቻ ቤተ ክርስቲያን መሄድ ስላለብን ወይ ክርስትና ስላለን ወይ ልጆቻችንን ስለምናቆም ወይም የምንሄድበት ስለሌለ ስላስለመድን ብቻ ላለመቅረት ይሆን የመጣ ነው? እንዳንስት እኔ መልእክት አጭር ነው። በመጀመሪያ በምስጋና ጀምራለሁ። እንኳን ደስ ያላችሁ ለማለት ወጣል። ከዚህች ከትንሽ ቦታ እግዚአብሔር ልመናችሁን አየ፣ ጸሎታችሁን ተቀበለ። ስለ እናንተ የሚማልዱ የአባቶቻችሁን በዚያ በአብላት ማርያም ገዳም፣ በደብረ ሊባኖስ ገዳም፣ በበረሃ ያሉ አባቶቻችሁ የእናንተን የእኛን ልመና እየሰሙ እኔ አልፎ አልፎ ቅድም እንደተነገረው ወደዚህ ብቅ ስል ዞር እላለሁ። አካባቢውን ስዞር አንዳንድ ሰዎች፣ ሽማግሌዎች፣ እህቶች፣ ወንድሞች ከመኪናቸው ስር ቁጭ ብለው ወድቀው ተንበርክከው ጸሎት ያደርሳሉ። ካህኑ የለም፣ ታቦቱ ብቻ ነው እዛ ውስጥ ያለው። ምናልባት ፈረንጆቹ ሊመላለሱበት ይችላሉ፣ ሻይ ሊጠጡበት፣ ሙዚቃ ሊሞዝቁበት ይችላሉ። ግን እጣኑ ሸቶበታልና ቃል ኪዳኑ ታቦት አርፎበታልና ብለው ደጅ የሚጠሩ ብዙዎች አሉ። የእነርሱን ልመና ሰማ እግዚአብሔር። ሽማግሌዎች የሚያርፉበት፣ የሚያስታርቁበት፣ ሕፃናት የሚያድጉበት፣ የተጣላ የሚታረቅበት። አሁን ቅዳሴውን እንዴት እንደጨረስ ነው ልነግራቸው። ተሳቀን ሰዓት እንዳይረፍድ፣ እንዳናዜመው ሰዓት ያረፍዳል፣ እንዳናንበው ሰዓት ይረፍዳል፣ እንዳንቀባበለው ሰዓት ይረፍዳል። አንዱን ባንዱ ላይ ያደረገ ግራ ገብቶ ይህንን ጭንቀት ተመልክቶ እግዚአብሔር አዎ ጥበብን ለማይደር ብሎ ቅዱስ ኤልሳዕ በደቀ መዝሙሩ ጋር እንዳወራ እኛም ቦታችን አንሰን፣ ቦታችን የኛ አይደለም፣ የራሳችን ርስት ስጠን ያላቸው አባቶች፣ እናቶች የእናንተን ልመና ሰማ። ለልጆቻችን ማሳደጊያ ማረፊያ፣ የሽማግሌዎች መጦሪያ ቦታ፣ የመዘምራን መዘምሪያ ቦታ፣ የሊቃውንት መስፈሪያ ቦታ አገኘ። ክብርና ምስጋና ለእግዚአብሔር። ቶሎ ጨርሶ ቶሎ ውጡ። ይሶ ቤት አእምሮ ገና የጣኑ ጢስ ከመቅደሱ ሳይጠፋ መቅደሱ ይፈርስ ግርማ የመዓዛው የመስዋዕቱ የመዓዛ ሽታ ከመቅደሱ ሳይወጣ አፍሪሰነው ልንወጣ ነው። ያምናል የመስዋዕቱ መዓዛ ገና አልጠፋ፣ የጣኑ ጢስ ገና አላለፈ።
ግን ተላላው ልንወጥ ነው ገጥ ልዘምሩበት ገጥ ልትምሉበት ይችላል ይለኝ ወጻሎት እንዲመረልን ለኛ ግን እግዚአብሔር ቢተመለስ እንዲሆን ይለብላችሁ ተወብላችሁ ይያንዳንዳችሁ በህይወታችሁ ውስጥ ልቃሽ እንዳይታዘባችሁ እግዚአብሔር ይመረቆታል እንዳይዘባችሁ የሰጣችሁን ለፍጻሜ ያውቃል ለፍጻሜ ያውቃል ለቅዳሴ ቤቱ ያውቃል የዕለቱ ትንሽ መልእክቴ ይችን አመት ደግሞ ተዋት እስቲ ሁላችሁ ምን ቃል ሉ እቺ ይዛችሁልኝ ሂዱ አንድ ጥበበ ስላሴ የሚባል ልጅ መጥቶ ይህንን ሰጥቶናል ማስታወሻ የዛሬ ስጦታ ያች ለእያንዳንዳችን ይህችን ዓመት ደግሞ ይህችን ዓመት ደግሞ ይህችን ዓመት ደግሞ ተዋት ይህ ነው የኔ ስጦታ ይህ ቃል የተነገረው በሉቃስ ወንጌል በምዕራፍ 8 ቁጥር 43 ጀምሮ ባለው ቃል ባጭሩ በዚህ ቃል አራት ባለቤቶች አሉ። አንደኛው የወይን ባለቤት ነው። የምን ባለቤት? የወይን ባለቤት። ሁለተኛው የወይን ጠባቂ ነው። ምንድነው? የወይን ጠባቂ። ሶስተኛው የወይን ዛፍ ነው። ምንድነው? አራተኛው የሚፈልገው ፍሬ ነው። ምንድነው? እኔ አራት ነገሮች ዛሬ በዚህ ወንጌል ሐረግ ውስጥ እንተራለን። ልጆች ስለና አባባች እንቅፋሎች የሚያወሩት ልጆች አላችሁ። አሁን እናንተ ልጆቻችሁ እንቅፋርጋችሁ የሚጠጡት የሚበሉት ምናምን አጉሷቸው ወጭ ታቁ። የወይኑ ባለቤት የወይን ቦታው ላይ ወይን ሊተክል ፈለገ። ሰራተኛ ቀጠረ። ወይን ተከለ። ውሃ አጠጣት። አፈር አስታቅፋት። ማዳበሪያ ስጣት። ኮትኩታት። አረሙን ንቀልላት። በአመቱ ምጣና ፍሬዋን እበላለሁ። ሰራተኛው እንደተባለው ወይኗን ተከለ። ውሃ ጠጣ። አፈር አሳቀፈ። ማዳበሪያ ሰጠ። ኮተኮተ። አረሟን ነቀለ። አጥር ቀጠረ። ቅጥር አዘጋጀ። ሁሉም ከጨረሰ በኋላ አመቱ ደረሰ። ወይኗን አምሮባት ፈካ ብላ ወካ ብላ በዚያ ቦታ ላይ አምራ ደምቃ ተቀምጣለች። ወደ ታች ስር ወደ ላይ ቅርንጫፍ ቅጠል አውጥታለች። ቅጠሏ ያምራል። ጌታዬ ሲመጣ ደስ ይለዋል ብሎ ሲጠብቅ ጌታው በአመቱ መጣ። ጤና ይስጥልኝ፣ ሰላም ላንተ ይሁን፣ እንደምን ዋላችሁ? ወይኔ ደህና ናት አለ። አዎ ደህና ነች ጌታዬ፣ ሂድና አያት አለ። ሄደና አያት። አምሮባታል፣ ተመችቷታል፣ አብባለች። ቅጠሏ ሰፋ፣ ግንዷ ወፈር ብሏል። መሬቱ ተመችቷታል። የሚፈልገው እሱ የቅጠሏን ማማር የግንዷን መወፈር አይደለም። የሚፈልገው ፍሬ ነውና ፍሬ ሴት አለ አለ። ግለጥ ግለጥ ያደርጋት ባዶ ናት። ይሄ ሁሉ ምቾት ያለ ፍሬ፣ ይሄ ሁሉ ምቾት ያለ ዘር ቁረጣት። ሌላ ፍሬ የሚያፈራ አምጣና ትከልበለ። ጠባቂ ይሆናል ጌታዬ። ይችን አመት ደግሞ እሺ፣ አንድ አመት ተጨምርልሃለሁ። ለሚቀጥለው አመት ተዘጋጅታ ጠብቀኛለሁ። ሄደ ጥሏት፣ አመቱን ሙሉ ሲያበላት ሲያጠጣት፣ ሲኮተኩታት፣ አፈር ሲያሳቅፋት፣ አጥር ቅጥር ቀጥሮላት፣ አርማን ነግሮላት ቀረበ። ሰዓቱ ደረሰ፣ ጊዜው መጣ። ሁለተኛው አመት ላይ ተመልሶ መጣ። ያ ማለት ያ የወይን ባለቤት እየቀ አሁንም ደህና ናችሁ? አዎ ደህና ነን። ወይኔ ደህና ነች? አዎ ደህና ናት።
ገለጥ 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 ተቀደሙ አማራች ገለጥ ሲፈነታ ሆነ ምን ይል ለምን ለምን አልበላሽ እንዳለ ልብስሽ አልጠጣሽ እንዳለ ተጠጥሽ አልተመቸሽ እንዳለ ተመችቶሻል የሚሻማሽ የለ ጥላት የለብሽ በግራጥኝ አሉ አረሞችሽ ሁሉ ነጥሎልሻል አጥርቅ ተሰጥቶልሻል ምን ነው ፍሬ ማፍራት አቃተ ቁረጣ አለ የተለመደ ቃል አሁን እትናው ደግሞ ተዋት እሺ ተክሶ እኔ እና እናንተ ነው ነግለ ነበር ትራል ግን ያስ ባይለጽካሰ ተክሶ እሺ አይደለም ሶስተኛ መጣ ሲመጣ እንዲዋኛ የተለመደው ልመና ልመና ያለው ማን ወንታታ በለስ ፍሪ ቤተ እግዚአብሔር ወይ ምን ቤተ እግዚአብሔር ነው ይቆጥ ሚስትሩ የበለሱ ወይም የወይኑ ባለቤት ተባለ እግዚአብሔር ነው የወይኑ ጠባቂ ተባለ ولبسن بعاط ولبسن بوقت ولبسن جن
Yesus Kristus, fakadun.